ዲጂታል ኢትዮጵያን እውን ለማድረግ ለሳይንስ ቴክኖሎጂና ፈጠራ ስራዎች ትኩረት መስጠት ተገቢ ነው። በዚህ መነሻነት የሥራና ክህሎት ሚኒስቴር በክህሎት ልማት ዘርፍ የዲጂታል የንግድ ፈጠራ ሐሳብ ያላቸውን ወጣቶች አወዳድሮ የስልጠና የፋይናንስና የትስስር ድጋፎችን ማድረግ ጀምሯል። ለሁለተኛ ጊዜ በተካሄደው ሀገር አቀፍ ውድድር ተሸላሚ ከሆኑ ጀማሪዎች መካከል የአብድረዛቅ ኢስሐቅን ሥራ ቃኝተናል። የአርቲፊሻል ኢንተለጀንስ ወይም ደግሞ ሰው ሰራሽ ክህሎትን በመጠቀም በተለይም ሀገራችን ላይ ያለውን የሰብል ምርታማነት የሚቀንሱትን የሰብል በሽታዎች የመለየት የመቆጣጠር እንዲሁም የመከላከል ስራና ምርታማነትን የመጨመር የሚያስችል ኢኖቬቲቭ የሆነ ሶሉሽን ይዘን ቀርበናል። ለዚህ የፈጠራ ሐሳብ አስፈላጊውን መረጃ አሰባስበዋል። AI ሞዴሎችን ለመስራት ከተለያዩ አካባቢዎች በኢትዮጵያ ላይ የተከሰቱ በተለያየ ጊዜ የተከሰቱ በሽታዎችን ፎቶቸውን ሰብስበናል። እነዛ ፎቶዎች ከተሰበሰቡ በኋላ በAI ወይም ደግሞ ዲፕ ለርኒንግ በሚባል ቴክኖሎጂ በተለያየ ጊዜ ከአንድ ዓመት በላይ በወሰደ ትሬኒንግ ነው ይሄንን አሁን የደረስንበትን ወደ 98% አኩሬሲ ያለው ያን 98% አኩሬሲ ለመድረስ ከአንድ ዓመት በላይ ዳታዎችን እየሰበሰብን እንደገና ሪትሬን እያደረግን መልሰን እያላማመድን እየሞከርን መልሰን እያላማመድን ዛሬ እዚህ ላይ ደርሰናል። አሰራሩንም አስረድቷል። የሚለየው እንዴት ነው? የበሽታውን ፎቶ ይወስዳል። ሁለተኛ ያለበትን ከፍታ ይወስዳል። ሶስተኛ ቴምፕሬቸሩን በዛ ወቅት ያለውን የሙቀት ሁኔታ ይወስዳል። አራተኛ ፕሪሲፒቴሽን ወይም ደግሞ የዝናብ ሁኔታውን እነዚህንም ባሰባጠረ መልኩ አናላይዝ አርጎ ፐርፌክትሊ የበሽታውን ሁኔታ ያቀርብልናል ማለት ነው። ከዛም በኋላ ለዛ በሽታ ቤስት የሚባለውን ትሪትመንት ደግሞ እና ሪኮመንድ ያደርጉልናል ማለት ነው። የሰብል በሽታ መለያ መከላከያና መቆጣጠሪያ የፈጠራ ሐሳቡ መሞከሩንም ወጣት አብድረዛቅ ይናገራል። የቆላው ኤሪያ ላይ አምና ተከስቶ የነበሩ በሽታዎችን ሄደን በአካባቢው ተገኝተን በዚህ አፕሊኬሽን የመለየትና የተጎዱትን በሽታውን የመለየትና ትሪትመንት የማቅረብ ኤርሊ ስቴጅ ላይ ያሉትን ደግሞ ተጨማሪ ትሪትመንቶች ሪኮመንድ የማድረጉን ሁኔታ ከሌሎች በዚህ ፕላትፎርም አይነት የሚሰሩ የውጭ አፕሊኬሽኖች አንጻር እያወዳደርን ለመሞከር ሞክረናል። እና አብድረዛቅ የዲጂታል የንግድ ፈጠራ ሐሳብ ከአስሩ ተሸላሚዎች አንዱ በመሆን ተመርጦ ተሸላሚ ሆኗል። ሞራል አስፈልጋቸዋል እነኚህ ወጣቶች። በቀጣይ ስራቸውን በማጠናከር ለሌሎችም የስራ እድል ለመፍጠር አስበዋል። ይሄ ነገር ወደ ስራ ቢገባ በየቦታው እንደ መንግስት ተቋምም ሆነው እንደ ራሳቸውም ድርጅት ሆነው ከኛ ጋር በኤጀንትነት መልኩ መስራት የሚችሉበትን ሁኔታ በመፍጠር የግብርና እውቀት ያለው ገበሬዎች ሲቸገሩ ያያየ ነገር ግን መሃል ላይ ባለው ወይም ደግሞ መሃል ላይ መሸጋገሪያ ባበኑሩ ምክንያት ምንም ድጋፍ የማያደርጉ ሰዎች ወደ ስራ ገብተው የተሻለ ስራ እድልና ገቢ የሚያገኙበትን ነገር ለመፍጠር ነው ትልቁ ሐሳባችን። ቴክኖሎጂን መሰረት ያደረጉ ችግር ፈቺ የፈጠራ ሐሳቦች መዳበርና ወደ ተግባር መሸጋገር ሀገራዊ ፋይዳቸው ጉልህ ነው። በተለይ የእንደና አብድረዛቅ አይነት በግብርና ዙሪያ የሚበለጽጉ ስራዎች ምርትና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ ሚናቸው ቀላል ባለመሆኑ ሊበረታቱ ይገባል ተብሏል።